ኢትዮጵያ ከምትልካቸው የውጭ ንግድ ምርቶች 62 በመቶ ያሉ ከኦሮሚያ ክልል የሚመነጭ መሆኑ ይነገራል። የኦሮሚያ ክልል ከባለ ሀብቶች ጋር ባካሄደው ውይይት በቀረበ ጥናታዊ ጽሑፍ እንደተገለጸው ኢትዮጵያ ከምታመርተው አጠቃላይ ምርት ለውጭ ገበያ የምታቀርበው እጅግ አነስተኛ ነው። ለዚህም ኮንትሮባንድ፣ የምርት ጥራት መጓደል፣ የሀገር ውስጥ ፍጆታ መብዛትና ሌሎች ጉዳዮች የዘርፉ ተግዳሮቶች ሆነው መቆየታቸው ይገለጻል። የውጭ ንግድ ምርትን ለማሳደግ የኦሮሚያ ክልል ትኩረት ሰጥቶ እየሰራ እንደሚገኝ በምክትል ርዕሰ መስተዳደር ማዕረግ የኦሮሚያ ክልል የመንግስት የልማት ድርጅቶች ክላስተር አስተባባሪ ዶክተር ግርማ አመንቴ ገልጸዋል። በማዕድን እስከ 900 ሚሊዮን ዩኤስ ዶላር ከማዕድን ዘርፍ ኦሮሚያ ለወጪ ንግድ አስተዋጽኦ ልታደርግ ትችላለች በዚህ ዓመት የሚል እቅድ አስቀምጠናል። በኢንዱስትሪ ዘርፍ አበባ፣ አትክልትና ፍራፍሬን ጨምሮ ከ300 ሚሊዮን ዶላር በላይ በአጠቃላይ ከኦሮሚያ ብቻ በዚህ ዓመት 4.2 ቢሊዮን ዩኤስ ዶላር ልናመነጭ እንችላለን የሚል እቅድ አለ። በውይይቱ ወቅት ከባለ ሀብቶች አስተያየትና ሀሳቦች የተነሱ ሲሆን ምላሽም ተሰጥቶባቸዋል። በአሁኑ ሰዓት ቡናችን ስሙ አለ፣ ጥራቱ ግን ወርዷል። በተለይ ያልታጠበ ቡና አለ። ይሄ ደግሞ ሊነሳ የሚችለው ወይም መነሻው ከገበሬው እጅ ነው። ከገበሬው እጅ ካለፈ ላኪው የሚያደርገው ነገር የለም። የታጠበ ቢሆን በሌላ መልክ ነው። ያልታጠበ ቡና ግን አንደኛ ሻጋታ ነው፣ አረንጓዴ ነው፣ ያለ ወቅቱ እየተሸመጠጠ ስለ ስማችን መልካም አይደሉም እና እንደ አዲስ ታች ገበሬው ድረስ ወርዶ የማነቃቃት የማበረታት ስራ ቢሰራ ቡና ከፕሮዳክሽን እስከ ኮንሰምፕሽን መታየት አለበት፣ አሰራሩ ቫሊዩ ቼኑ መታየት አለበት ብላችሁ ያላችሁት ነገር በጣም አስፈላጊ ነገር ነው። በዚህ ዙሪያ ላይ አሁንም አሰራሮቻችንን ማስተካከል የሚገባንን ነገር አድርገን ቡናን በጥራት በብዛት ማምረት የሚያስችለን አሰራሮቻችንም አሁንም ዘርግተን መስራት አስፈላጊ ነው ብዬ ገምታለሁ። ያላችኋቸውን ነገሮች ሁሉ ተቀብለን አብረን ተባብረን እንሰራለን። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ለውጭ ንግድ ዘርፍ አቅርቦቱ ላይ እየተሰራ እንደሚገኝ ጠቅሰዋል። እኛ በመንግስት ሳይድ ሰፕላይ ሳይዱ ላይ እየሰራን ነው። ሰፕላይ ሳይዱ ላይ ሶስት መንገድ ተከትለን እየሰራን ነው። አንደኛ ምርቱን በብዛት ማምረት ላይ፣ ሁለተኛ በፍጥነት የማምረት፣ ሶስተኛ የኳሊቲ ጉዳይ ላይ እየሰራን ያለ ነው። ግን የኳሊቲ ጉዳይ እናንተ ኢንቮልቭ ካላደረጋችሁ በስተቀር አይመጣም። ለምሳሌ ምን አይነት ቡና ነው የሚፈለገው ዓለም ላይ በምን ኳሊቲ የሚለው ነጋዴዎች ኢንቮልቭ ካላደረጋችሁ ሊመጣ አይችልም። የኢትዮጵያን ኢኮኖሚ ለማሳደግ ተባብሮ መስራት እንደሚገባም ርዕሰ መስተዳደሩ አስገንዝበዋል። እኛ ጋር ያለውም ክፍተት ተሞልቶ እናንተ ጋር ያለውም ክፍተት ተመልቶ ተባብረን የሚፈለገውን ኢኮኖሚ ለመፍጠር ተጋግዘን እንስራ። ማንም የማንም መጫወቻ የማንም መጠቀሚያ ሆነናል? ከዛ ውስጥ እንውጣ። ተጋግዘን እንስራ። ማአት ድሎ ያለው ልጆቻችንን ሊያሳርፍ የሚችል አገር መፍጠር እንችላለን። ለሱ ደግሞ ብቻችንን ስለማንችል እናንተም ከእናንተ የሚጠበቀውን ነገር በጣም ስትራክቸርድ በሆነ መንገድ ሊስት ዳውን እየተደረገ በየጊዜው እየተፈታ መሄድ ይችላል። ስለዚህ ይህንን ሊቀይር የሚችል ነገር የምታመጡትን ሪኮመንዴሽን ሁሉ ለመፈጸም እኛ ዝግጁ ነን። በውጭ ንግድ ዘርፉ ያሉ ማነቆችን ለመፍታት ኮሚቴ ተቋቁሞ በየጊዜው ውይይት በማካሄድ በጋራ እንደሚሰራም ተጠቁሟል።